መርበብ ደራሲ አለማየሁ ዋሴ እሸቴ ተራኪ ኢዮብ ዮናስና እሌኒ አበበ መርበብ ክፍል 11 ወጣቱ አንትሮፖሎጂስት ሮማሪዮ የቋመጠለትን ወረቀት አግኝቶ የናታሊያንን ቀልብ ገዝቶ ልቧን ለማማለል የነበረው ድል ከጁ ይወጣች እንደሆነ ሲገባው ቁጭት ያንገበግበው ጀመር። ከጅብ የማያስጥል ያህያ ባል መሆኑን ሲረዳ የበታችነት ስሜት ውስጡን ደቆሰው። ራሱ ቆሞ ያስፈተሸው ሰው በኪሱም በቦርሳውም እንዳልያዘው በአይኑ በብረቱ አይቶ አረጋግጧል። ይባስ ብሎ ትልቁን ሻንጣውን እንዲፈትሹ ያሰማራቸው ሰዎችም ወረቀቱን የማግኘት ጉዳይ ሥርዓተ ቀብሩ እንደተፈጸመ አረዱት። ለናታሊያ ያለው ፍቅር አገርሽቶ ውስጡን ሲያተረማምሰው ታወቀው። የምንወደውን ነገር አለማግኘታችንን ስናውቅ የበለጠ መውደዳችን፣ የምንወደውን ነገር እንደምናገኝ ስናውቅ ደግሞ የቀድሞ ፍቅራችን መቀዝቀዙ የዚህ ዓለም ድካም ነውና ክፉኛ ውስጡ ተጎዳ። ከፊት ለፊቱ እያየው ዘና ብሎ ወደ መሳፈሪያ አዳራሽ የሚጓዘው ሰው የፍቅሩን ተስፋ በር ዘግቶ ቁልፉን ድጋሚ ላያገኘው ይዞበት እየሄደ እንደሆነ ሲያስብ ተከትለህ እነቀው ፈጥረቀው የሚል ስሜት ተፈታተነው። ነገር ግን መፈጥረቅ ይቅርና ጫፉን መንካት እንደሌለበት ናታሊያ አስጠንቅቃዋለች። የእርሷ ቃል ደግሞ ከቄሳር ትእዛዝ፣ ከቫቲካን ካርዲናሎችና ካህናት ግዝትም በላይ ነው። እጅግ ኩሩዋና እልህኛዋ ናታሊያ አንድ አፍሪካዊ ከደጇ ላይ ሞፈር ቆርጦ ሲሄድ እርሱ አስጥሎት ቢሆን ያለ ጥርጥር ጠጣር ልቧን ያላላው ነበር። አሁን ግን ሽንፈቷን የሚያረዳት ሰው ሆነ። እንዲህ ያለ የፍቅር ደጅ ጠኚ ደግሞ በሩ የበለጠ ይዘጋበት እንደሆን እንጂ የፍቅር ፊት የማየት ተስፋ የለውም። ኤርፖርት ውስጥ ካሉ ካፌዎች ትክዝ ብሎ እንደተቀመጠ ሳይታወቀው ጊዜው ነጎደ። መራራም ቢሆን ለናታሊያ መንገር ነበረበትና ደወለ። እሺ ሮማ፣ አገኘኸው? አለችው በጉጉት። ሮማ የምትለው አልፎ አልፎ ለእርሱ ትንሽ ብልጭታ ስሜት ሲኖራት ነው። ይህኔ ወረቀቱን በእጁ አስገብቶት ቢሆን ኖሮ አዎ፣ የታላቁ የቄሳር ልጅ እመቤት ናታሊያ ሆይ፣ ወደ ሮማውያን ምድር ቅርስ ይመጣል እንጂ ከሮማውያን ምድር የእግር ትቢያም ቢሆን አይወጣም ሲላት፣ የኔ ጀግና፣ የኔ ቄሳር እወድሃለሁ። ያንተ ልዕልት ሆኜ በቄሳር መንበር ተሰይመን እንደገና ዓለምን ከስፔን እስከ ፋርስ፣ ከግሪክ እስከ ሳባ ምድር በድላችን ሕዝቡን እናሰግደዋለን። አማልክት ለፍቅራችን ምድርን በጽጌያት ያስጌጧታል ትለው ነበር። ይህን ሲያስብ መልስ ሳይሰጣት በመቆየቱ ሃሎ አለች ደግማ። ናታሊያ፣ አዝናለሁ፣ ወረቀቱን ልናገኘው አልቻልንም አላት። ምን ማለት ነው ልናገኘው አልቻልንም ማለት? አለች ድምጿ በስልኩ ውስጥ ሞገድ ሰርቶ የእሳት ወላፈን ሆኖ ያቃጠለው መሰለው። ምን ጥር አድርገን በረበር ነው
ግን ወረቀቱ ከርሱም ዘንድ ሻንጣውም ዘንድ ፈጽሞ የለም አላት እየተለማመጠ ይህማ ሊሆን አይችልም አለች ጸጉሯን በጣቶቿ እየመነሸረች ሆኗል ናታሊያ ሰውየውን ዝቅ አድርገን የገመትነው ይመስለኛል አለ በፈንኩሎስ ካሮኛ እያለች ስትፎገላ ቆይታ ሳጥኑ ውስጥ ከሌለ በኪሱ ወይም በሻንጣ ውስጥ ካልያዘው ታዲያ የታባቱ ሊያደርገው ይችላል አለችው ሮማሪዮ ሲብሰለሰል ቆይቶ ሁለት አማራጮች ተጠቅሞ ይሆናል ብዬ እያሰብኩ ነው አለ ምንድነው እሱ አለችው የመጀመሪያው ወረቀቱ ላይ ያለውን ጽሑፍና ምልክቶች በደንብ አጥንቶ በአእምሮ ከያዘ በኋላ ወረቀቱ እንዳይገኝ ቀዳዶ ጥሎት ይሆናል አለ ጽሑፉ የተጻፈው በላቲን እንደሆነ አባቴ ነግሮኛል እኔም በርቀት ያየሁት ይመስለኛል ሰውየው ደግሞ ላቲንም ጣሊያንኛንም አይችልም እንዴት የማያውቀውን ቋንቋ በቃሉ አጥንቶ ሊይዝ ይችላል አለችው ሁለተኛው ደግሞ የሚያውቀው ሰው አግኝቶ አስተላልፎት ሊሆን ይችላል አለ ሮማሪዮ ይህ ሊሆን ይችላል ግን እኮ ሳጥኑ ከተቀበለበት ሰዓት አንስቶ ክትትል እንዲደረግበት አድርግ ያለው በተጨማሪም የሮቤርቶ ሹፌርም ክትትል እያደረገ ነበር አለችው የሆነ ሰዓት ላይ ክፍተት ተጠቅሞ አስተላልፎት ሊሆን ይችላል እንደገና ሰዎችሽን ጥሪና አንድ በአንድ የሄደበትንና የገባበትን ብትጠይቂ ፍንጭ ይገኛል አላት ክፍተት ተጠቅሞ የሚለው ቃል በጣም ረበሻትና በአግባቡ ቻው ሳትለው ስልኩን ዘግታ የፈረደባቸውን የሚስጥር አሽከሮቿን ጠራች በግማሽ ሰዓት ውስጥ ሁሉም ደረሱ አራስ ነብር ሆና የነበረችው ቁጣ የማይጠቅማት መሆኑን ተረዳችና አሁን እሳት ዘላብዱ እንግዳችን ተከታተሉት ካልኳችሁ ሰዓት ጀምሮ የት ቦታ እንደገባ ከማጋ እንደተገናኘ አንድ በአንድ ንገሩኝ አለች ረጋ ብላ ስትቆጣ ስለሚፈሯት ተረጋግተው እንዲያስታውሱ በማለት ቁጣዋን ዋጥ አድርጋ ማታ አለ አንደኛው ማታ ከሚስተር ሮቤርቶ ጋር ከዚህ እንደወጡ በቀጥታ ወደ ሆስቴሉ አደረሰውና ክፍሉ ውስጥ እንደገባ አልወጣም አለ እርግጠኛ ነህ አለችው አዎ ባስጠነቀቅሽን መሰረት ወደ ኢንተርኔት ወይም ፎቶኮፒ ማሽን ቤት የሄደ እንደሆነ ብለን በንቃት ስንከታተለው ነበር አለ በልቡ ደግሞ የዚህ ጥቁር ሰውዬ ጣጣ መቼ ነው የሚለቀን ይላል እሺ ጧትስ አለችው ጧት የሲኞር ሮቤርቶ ሾፌር መጥቶ እስኪወስደው ድረስ በእግሩ እየተንሸራሸረ ነበር አለ እና ሲንሸራሸር የትም አልገባም አለች ሌላው ቀበል አደረገና ከሆስቴሉ ፊት ለፊት ካለ የልብስ መደብር ገብቶ ነበር አለ የምን የልብስ መደብር ነው አለች ኮስተር ብላ የሆነ ከቆዳ የተሰራ ልብሶች የሚሸጥበት መደብር ነው አለ ሌላኛው ቀበል አደረገና ከፖስታ ቤቱ ጎን ካለው ነው አለ ከፖስታ ቤቱ ጎን ሲል ናታሊያ በንዴት ብው አለች የሄደው ቡቲክ ቤት አልነበረም ፖስታ ቤት ነበር መንጋ ደነስ አሳማ አለችና ከዚያው ትታቸው ከሩጫ በማያንስ እርምጃ እየተራመደች ወደ መኪናዋ አመራች ከዚያማ በጣሊያንኛ መኪናዋን ታነጋግራት ጀመር ግልገል ማፊያዋ ናታሊያ የምትወዳቸው አባቷን ፈርታ እንጂ አውራ ለመሆን እየተንደረደረች እንደሆነ በርካታ የካታንያ ኗሪ ያውቃል በየቦታው ታዛዦቿ አሏት ወደ ሰፊ መረብ የሚያድግ
ሰንሰለትም እየዘረጋች ነው። የፖስታ ቤቱን በር በርግዳ ስትገባ ብዙ ተገልጋይ ተሰልፎ ወረፋ ሲጠብቅ አየች። ከምንም ሳትቆጥር አቋርጣ ወደ ኃላፊው ቢሮ አመራች። የጥቅም ታዛዧ ገና ሲያያት ከመቀመጫው ተነስቶ እመቤት ናታሊያ እንደምን ዋልሽ? ምን ልርዳሽ? አላት። ጨርሶ ፈገግታ አልነበራትም። እባክህ ወዳጄ አንድ አስቸኳይ ውለታ ዋልልኝ አለችው። ቁጭ በይ እባክሽ። ምንድን ነው እርሱ? እስኪ ልስማው አላት። አንድ የእኔን ጥቅምና ክብር የሚነካ መልእክት የያዘ ፖስታ ማክሰኞ ዕለት ከዚህ ፖስታ ቤት ወደ ኢትዮጵያ ተልኳል። ካለበት አሳደህ በእጄ እንድታስገባልኝ እፈልጋለሁ አለች እየተጣደፈች። ተረጋጊ እመቤት ናታሊያ፣ መልእክቱ የጣሊያንን ክልል እስካለቀቀ ድረስ ማስቆም እንችላለን አላት። የሚያገኘውን ጥቅም በአእምሮው እያሰላ አዎ ውለታ የሚረሳ አይሆንም አለችው። እርሷም ያሰበውን ያወቀች ይመስል በፍጥነት የደብዳቤና መልእክት መቀበያውንና መከታተያውን ፕሮግራም ከኮምፒውተሩ ከፈተና እሺ፣ ቀኑ ማክሰኞ፣ የሚሄደው ኢትዮጵያ፣ ላኪው ይታወቃል አላት። አዎን አለችና የሲሳይን ሙሉ ስም ጽፋ ሰጠችው። ከሴኮንዶች በኋላ በሲሳይ ስም ከሲሲሊ ካታኒያ ፖስታ ቤት ይወጣ የአደራ መልእክት ሮም ላይ ወደ አዲስ አበባ ለመላክ ከተዘጋጁ መልእክቶች ውስጥ እንዳለ አየ። ከአንድ ሰዓት በኋላ ወደ ኤርፖርት፣ ከዚያም በሁለት ሰዓት ጊዜ ውስጥ ወደ አዲስ አበባ ሊላክ እንደተዘጋጀም ኮምፒውተሩ ላይ አስነበባት። በእርካታ ኡፍ ብላ በረጅሙ ተነፈሰችና ታዲያ መልእክቱ ተለይቶ እንዲቀር ማድረግ ይቻል ይሆን አለችው። አነጋገሯ አስቀርልኝ ማለት እንደሆነ ስለገባው ከባድ ቢሆንም የማይቻል አይደለም አላትና ሰማይ ሰማዩን ያይ ጀመር። እንዴት ነው የምትረዳኝ አለችው። እዛ ላሉ ተባባሪዎች የሆነ ነገር ማድረግ ይጠበቅብን ይሆናል አላት። ለእሱ አታስብ፣ የሚያስፈልገውን ሁሉ ባንተ በኩል ይደረግላቸው አለችው። ወዲያው ስልኩን አንስቶ ወደ ሮም ደወለና የመልእክቱን መለያ ቁጥር ያለበትን ደረጃ ይነጋገር ጀመር። ከዚያም እቅድ ቢጤ ተነደፈና ከሦስት ሰዓታት በኋላ መረከብ የሚችል ሰው እንዲመጣ ኮድ ነገር ተለዋውጠው ችግሩ የተፈታ መሰለ። እመቤት ናታሊያ፣ ማን እንዲረከብ ትፈልጊያለሽ? አላት በኩራት ስሜት። እኔ ራሴ አለችና ከዚህ ቀጥሎ ባለው የመጀመሪያ በረራ ወደ ሮማ እሄዳለሁ ብላ አረጋገጠችለት። መልካም፣ በእኔ በኩል ጨረስኩ አላት። በጣም አመሰግናለሁ፣ ስለ ወጪው ስመለስ እንነጋገራለን አለችውና ተሰናብታው ወደ ኤርፖርት በረረች። መንገድ ላይ ለሮማሪዮ ደውላ ኤርፖርት እንዲጠብቃት አድርጋ መጀመሪያ ባገኘችው ቢዝነስ ክላስ ወደ ሮም በረረች። ናታሊያ ሮም ከኤርፖርት ወጥታ ወደ መኪና ማቆሚያ አምርታ በዓይኗ ስታማትር ሸበላው ሮማሪዮ እጁን በስስት ሲያውለበልብላት አየችው። አጸፋውን እጇን አውለብልባ ማየቷን አሳየችው። ተንደርድራ ሄዳ መኪናውን ከፍታ ገባችና ኒዳው ኒዳው
አለችው። አቅፋ የምትስመው መስሎት ስለነበር በጣም ተሳቀቀ። በልቡ የፍቅር አምላክ ይህን ሁሉ ይታዘብ አለና ወዴት እንሂድ አላት። ኩምሸሽ ብሎ የተቀጠረችበትን አድራሻ አውጥታ ሰጠችው። ሮማሪዮ መኪናው ውስጥ ባለው የአቅጣጫ አመልካች መሳሪያ ላይ አድራሻውን ሞልቶ ካስተካከለ በኋላ መሳሪያው የሚያመለክተውን አቅጣጫ ተከትሎ ወደ መሃል ከተማ ነዳ። የዓለም ምግብና እርሻ ድርጅት ዋና መስሪያ ቤት ፊት ለፊት ያለውን አደባባይ አቋርጠው ሲሄዱ በአንድ ወቅት የአካባቢው ግርማ ሞገስ የነበረው ከአክሱም ተነቅሎ ተወስዶ ቆሞበት የነበረውን ቦታ አሁን ግን ሐውልቱ ወደ ኢትዮጵያ በመመለሱ ክፍት መሆኑን አይታ ሜንጋ እንከፍ አለች። ሐውልቱ በመመለሱ ተቆጭታ አሁን እርሷ እያደረገች ያለችው እውነተኛው የጣሊያን አርበኝነት ሥራ መሆኑን አምናለች። የመኪናው አቅጣጫ መሪ ከተፈለገው ስፍራ መድረሳቸውን ተናገረ። ሮማሪዮ መኪናውን የተፈቀደ ቦታ ላይ አቁሞ ወረዱና ከተደረደሩት አፓርትመንቶች ሦስተኛ ፎቅ የተጠቀሰው ቁጥር በር ሲደርሱ አንኳኩ። ጺሙና ጸጉሩ የጎፈረ፣ ቦርጩ የገፋ፣ አለባበሱ የተዝረከረከ ሰው በሩን ከፍቶ ወጣ። ናታሊያ ፈጠን ብላ የያዘችውን ስም ጠየቀች። እኔ ነኝ አለ ሰውየው። ከዚያም የሚስጥር ኮዱን ጠየቃትና ስትነግረው ወደ ውስጥ ገባና የሲሳይ ስም የተጻፈበትን ፖስታ አውጥቶ እጇ ላይ አደረገላትና በሩን ከፊታቸው ላይ ጠረቀመባቸው። ጉዳያቸው አልነበረም። መኪና ውስጥ እንደገቡ እየተጣደፈች ፖስታውን ልትከፍት ስትል ናታሊያ፣ የኔ አንበሳ፣ አሪፍ ራት እየበላን በጥሩ ወይን እያወራረድን ነው የምትከፍችው አላት ሮማሪዮ። እውነትክና አለችው ፍልቅልቅ ብላ። ሰዓቱ ከምሽቱ ወደ 4 ሰዓት አካባቢ እየተጠጋ ነበር። ደረጃዋን የሚመጥን ብሎ ያሰበውን ውድ ምግብ ቤት መርጦ ሄዱና እራት አዘው ጨዋታ ጀመሩ። እንዴት ፖስታ ቤት እንደሄደችና ምን እንደሰራች በወኔ ዘረዘረችለት። ጥንካሬዋንና ይበገሬነቷ ገርሞት ፍዝዝ ብሎ ያዳምጣት ነበር። ምንም የሚጠቅም ጉዳይ አይኖረው ይሆናል፣ ማንም ግን እንዲያሸንፈኝ አልሻም። በተለይ አንተ ወረቀቱን ማጣታቸውን ስትነግረኝ በቃ አለ አይደል፣ በአካል ግብግብ ገጥመን ጥሎ የረጋገጠኝ መስሎኝ ነበር አለችና ጎረሰች። ቀጠለችና አየህ፣ ሽንፈት አልሻም። ታግለው ማሸነፍ የኑሮዬ ጣዕም ነው። ትግል የሌለበት ስኬት ደስ አይለኝም። በትግል ውስጥ ደግሞ ማሸነፍና መሸነፍ መኖሩን ባውቅም ለእኔ ምርጫው አንድና አንድ ነው፣ ማሸነፍ አለችውና ጽዋውን ስታነሳ እርሱም አንስቶ አጋጨ። በድል በታጀበ ጣፋጭ ምግብ ሞቅታን ከሚጋብዝ ውድ ቀይ ወይን ጋር እራታቸውን በልተው ገበታው እንዲነሳ አደረጉና ከወይኑ ደጋግመው ሲያበቁ ፖስታውን ከቦርሳዋ አወጣች። ሮማሪዮ ወንበሩን አንስቶ በእርሷ በኩል አዙሮ ከጎኗ ለመቀመጥ አስተካከለና እንደ እውነቱ ከሆነ ሰውየውም የሚናቅ አልነበረም፣ ብቻ ጀግናዋን ናታሊያን ጣለበት እንጂ አለ። አዎ የዋዛ ሰውዬ አልነበረም። አባዬም በምርጫው እንዴት ጠንቃቃ እንደሆነ አየህ አለችው። በጣም እንጂ አለ። ድሉን ጣፋጭ የሚያደርገው እንደዚህ ጠንካራ ተጠቃሚ ስታገኝ ነው
አለችና ክንዷን አፈረጠመች። ፖስታው ከላኪውና ተቀባዩ መጻፊያ ላይ የሲሳይ ሙሉ ስም ተጽፎበታል። ተቀባዩ ላይ ከስሙ ስር ባህር ዳር ኢትዮጵያ ብሎ ፖስታ ሳጥን ቁጥር ተጠቅሷል። ፖስታውን ከታሸገበት ላይ በትንሽ ጣቷ ጥፍር በጥንቃቄ ቀርደዳ ከፈተችው። ሮማሪዮም ጽሑፉን ለማንበብ ጓጉቶ አይኑን በልጥጦ ይከታተላል። የፖስታውን ክዳን ከፍታ ከውስጥ ታጥፎ የተከተተውን ወረቀት ስታወጣ ግን አመዷ ቡን ቅስሟ ስብር አለ። የሚጠብቁት ሰማያዊ ወረቀት ሳይሆን ነጭ ተራ ወረቀት ነበር። ጠረጴዛው ላይ አምልጧት ሲወድቅ ሮማሪዮ አንስቶ ዘረጋው። የሆነ ነገር በእንግሊዝኛ በጉልህ ፊደላት ተጽፎበታል። ታሪኩ ወደ ባለ ታሪኮቹ ሊሄድ ይገባው ነበር፣ እናም ሄዷል ይላል። በሕይወት ዘመኗ ናታሊያ በግልጽ ተሸነፈች። አቅሟን ሁሉ ተጠቅማ ታግላ ተሸነፈች። የናቀችው ሰው በልጧት ተሸነፈች። አልሸነፍ ባይነቷን ከሰማይ አውርዶ መሬት ላይ እንደ እንቧይ ሲያፈርጠው ተሰማት። እቡይ ልቧን በረጅሙ ካስማ መሬት ላይ እንዳይነቀል አድርጎ ሲቀበቅበው ታወቃት። ለመጀመሪያ ጊዜ የሰው ጥግ ፈለገች። ሮማ እቀፈኝ፣ ሽሽክ አድርገኝ አለችና አንገቱ ስር ሽጉጥ አለች። ሮማሪዮ የሰማውን ማመን እየሆነ ያለውን መቀበል የተቸገረ መሰለ። ሲፈራ ሲቸር አንድ እጁን በትከሻዋ አሳልፎ ጠጋ አደረጋትና በሌላው እጁ ጸጉሯን እየዳበሰ አይዞሽ፣ ስለ ጓጓን እንጂ ያን ያክል ጠቃሚም ላይሆን ይችላል አላት። ሮማ እንግዲህ ስለዚህ አታንሳ። ለምን አባቶቻችንን እንዳሸነፏቸው በግድ ተረድቻለሁ። አባቴ በተደጋጋሚ ቢነግረኝም አልገባኝም ነበር። አሁን ዝም ብለህ እቅፍ አድርገኝ አለችው በተሰበረ ልብ። ካወቃት ጊዜ አንስቶ እንደዚህ ስብር ስትል አይቷት አያውቅም። እሺ እኔ ቆንጆ ብሎ ግንባሯ ላይ ሳም አደረጋት። ሮማ የኔ ጌታ፣ ወደ ቤት ውሰድና እቅፍ አድርገኝ ተኛ። ሽሽግ አድርገኝ እንዳትለየኝ እሺ አለችው። መቼም ቢሆን አልለይሽም የኔ ቆንጆ አላት። ሮምዬ እወድሃለሁ አለችው ድምጿ እየተቆራረጠ። ጭው ባለ በረሃ ውሃ ፈለቀ። ከደረቀው ቋጥኝ ፏፏቴ ወረደ። በጭንጫ መሬት ላይ የፍቅር ቄጤማ በቀለ። በኩርንችት ስፍራ የወይን ዘለላ ታየ። በአሮንቃ መሬት ላይ አበቦች ድንገት በቅለው ለፍቅር ማጀቢያ ፍንድቅድቅ አሉ። ሮማሪዮ በለስ ወረደለት። ሳፈቅርሽ ኖሬያለሁ፣ ወደፊትም አፈቅርሻለሁ አለና ጥብቅ አድርጎ እቅፍ አደረጋት። ወዲያው በአይነ ህሊናው ሲሳይ ታወሰው። ቆሞ ምንጥር አድርጎ አስፈትሾት ሲያበቃ ፖሊሱ እንዲሄድ ሲነግረው ረጋ ፈገግ ብሎ ወደ መሳፈሪያው አዳራሽ ሲያመራ ያየው መጥቶ ድቅን አለበት። በወቅቱ ፍቅሩን አርቆ የቀበረበት መስሎት ጠልቶት ነበር። መግደልም ሁሉ ተመኝቶ ነበር። አሁን ሲያስበው ጸጸተው። ድንገት ብቅ ብሎ ደንዳናውን የናታሊያንን ልብ እንደ ሰም አቅልጦ እንደ ወርቅ ቀጥቅጦ ፍቅር አበራበት። ንቀቷን በትህትና
ትዕቢቷን በፍቅር ለውጦ ከጉያው ሸጉጦለት የሄደ የፍቅር አማልክት የላኩት መሰለውና፣ አንተ ትዕግስተኛ ልብ ሙሉ ሰው ፈጣሪ በሰላም ያድርስህ። የልቤን ምኞት እንደሞላህልኝ በተራራማዋ የነጻነት አገርህ ያሰብከው ይሳካልህ አለ በልቡ። በሐሳቡ እንደ ሽማግሌ ሲሳይን ብዙ ከመረቀው በኋላ ናታሊያን አቅፎ ወደ መኪናው ከዚያም ወደ ቤቱ ይዟት ሄደ። መርበብት የዛሬ ትረካ እነሆ የስካሁኑ ነበር። በቀጣይ ክፍል እስክንገናኝ መልካሙን ሁሉ እየተመኘው ቸር ይግጠመን።